አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች ሰዓቱን አጫጭርና የተመረጡ መረጃዎችን ይዤላችሁ ቀርቤያለሁ ተከታተሉን። ለሰዓቱ ከተዘጋጁት መረጃዎች መካከልም የአማራ ክልል እርሰ መስተዳድር የሆኑት አቶ አገኘው ተሻገር ከትናንት በስቲያ በኦሮሚያ ክልል የተፈጸመውን የንጹሃን አማራዎች ግድያን አስመልክተው በዛሬው ዕለት ኮፍጠን ያለ መግለጫ አውጥተዋል። አቶ አገኘው ተሻገር በመግለጫቸው የኦሮሚያ ክልል መንግስት ኃላፊዎችን ተችተዋል። ከዚህ ጋርም በተያዘ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የወለጋውን ጥቃት ምክንያት በማድረግ አጥር ያለ መግለጫ አውጥቷል። ይህ በእንዲህ እንዳለም በዛሬው ዕለት ከወለጋ አካባቢ የመንግስት የጸጥታ ኃይሎችን በተመለከተ አዲስ መረጃ ተሰምቷል። በአካባቢው ተገኝተው ፎቶ የሚያነሱና ቪዲዮ የሚቀርጹ እየታሰሩ እንደሆነ ከቦታው የተገኘው መረጃ መልክቷል። በዚህ ጉዳይ ዙሪያ ዝርዝር መረጃዎችን ይዘናል ወደ እናንተ የምናደርስ ይሆናል። በሌላ በኩል ግብፅና ሱዳን በኢትዮጵያ ላይ ጦርነት ለማወጅ ከጫፍ የደረሱ ይመስላል ይለናል ዛሬ የተሰማው መረጃ። ግብፅና ሱዳን በዛሬው ዕለት ከወታደራዊ እንቅስቃሴ ጋር በተያያዘ ያልተጠበቀ ድርጊት ፈጽመዋል። ይህ በእንዲህ እንዳለም ግብፅ የህዳሴ ግድቡ ላይ ጥቃት ለማድረስ ትችላለች ወይ የሚለው ጥያቄ በብዙዎች ዘንድ የሚነሳ ጉዳይ ሆኗል። ይህንና ሌሎች ተያያዥ ጉዳዮችን በሰፊው የምንዳስስ ይሆናል። በሌላ መረጃ ደግሞ በዛሬው ዕለት በአዲስ አበባ ለአንድ ሰው ሞት ምክንያት የሆነ ግጭት መከሰቱ ተሰምቷል። ከዚህ ግጭት ጋር በተያያዘም ትክክለኛው መረጃ ወደ እናንተ የምናደርስ ይሆናል። በመጨረሻም የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ የሆኑት ዶክተር ሙሉ ነጋ ከመቀሌ ከንቲባ ስራ መልቀቅና ከቀሪዎቹ የጁንታው ርዝራሽ ኃይሎች ጋር በተያያዘም በዛሬው ዕለት ቃለ መጠይቅ አድርገዋል። ዶክተር ሙሉ ነጋ ምን አሉ የሚለውን ጉዳይ በአጭሩ የምንመለከት ይሆናል። ለቻናላችን አዲስ የሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየቅኩ እስከ ፍጻሜው አብራችሁ እንድትሆኑ ጋበዝኩ። መልካም ቆይታ። የመጀመሪያው ዳርግነው መረጃ ስናልፍ በአማራ ላይ የሚፈጸመውን ግድያ የፌዴራል መንግስት አስቸኳይ መፍትሄ እንዲሰጥ እርዕሰ መስተዳደር አገኘው ተሻገር ማሳሰባቸው ተሰምቷል። የአማራ ክልል መስተዳደር አቶ አገኘው ተሻገር ዛሬ አመሻሹን በሰጡት መግለጫ በአማራ ላይ የሚፈጸመው ግድያ እንዲቆም የክልሉ መንግስት በጉዳዩ ላይ አስቸኳይ ውይይት እንደሚፈልግም አስታውቀዋል። እርዕሰ መስተዳድሩ ባለፉት ዓመታት በአማራ ህዝብ ላይ በተሰራው የጥላቻ ትርክት አማራ በሚኖርበት አካባቢ መገደል፣ መሳደድና መፈናቀል እየደረሰበት ነው። ይህ ጉዳይ እንዲቆም ከፌዴራልና ከክልል መንግስታት ጋር በጋራ እየሰራን ነው ብለዋል። የፌዴራል የጸጥታ ኃይሎች መስዋዕትነት እየከፈሉ እርምጃ እየወሰዱ እንደሚገኙም ገልጸዋል። በተለይም ኦነግ ሸኔ የተባለው ቡድን አማራን ነጥሎ በማጥቃት የሚታወቅ ነው ያሉት አቶ አገኘው ተሻገር የቤንሻንጉል ጉምዝ ነጻ አውጪ ነኝ የሚል ቡድንም በአማራ ላይ ያነጣጠረ ጥቃት እያደረሰ ነው ብለዋል። በአማራ ህዝብ ላይ እየደረሰ ያለው ችግር ከጊዜ ወደ ጊዜ እየጨመረ መሆኑንም ተናግረዋል። ከሰሞኑ በደረሰው ግድያም የክልሉ መንግስት አዝኗል ነው ያሉት። ይህ ጉዳይ ካልተሻሻለ የሀገሪቱ ዜጎች ተቻችለው ለመኖር ለችግር የሚዳርግ በመሆኑ የክልሉ መንግስት አሳስቦታል ሲሉም ገልጸዋል። የፌዴራል መንግስት የጀመረውን የጸጥታ ማስከበር ስራ አጠናክሮ መቀጠል አለበት። ገዳዮቻችን የሚታወቁ ናቸው። በእነዚህ ላይ እርምጃ መወሰድ አለበት ብለዋል። የቤንሻንጉል ክልል የኦሮሚያና የፌዴራል መንግስት በገዳዮቹ ላይ እርምጃ እንዲወስዱ አሳስበዋል። ክልሎች ህግን ለማስከበር በሚያደርጉት እንቅስቃሴ አብረን ለመስራት ዝግጁ ነንም ብለዋል። በሀገረ መንግስት ግንባታ የፖለቲካ ልዩነት ሊኖር ይችላል፣ ህጻናትና እናቶች ግን መሞት የለባቸውም ነው ያሉት አቶ አገኘው ተሻገር። የሀዘን መግለጫ ማውጣት ሰልችቶናል፣ በጉዳዩ ላይ እልባት እንዲሰጥ እንፈልጋለን። እንደ አማራ ክልል መንግስት አስቸኳይ ምክክርም ንግግርም እንፈልጋለን ብለዋል። የፌዴራል መንግስት አስቸኳይ መፍትሄ እንዲሰጠን እንጠይቃለንም ሲሉ አስጠንቅቀዋል። ኦነግ ሸኔ ከኦሮሚያ ክልል አልፎ በክልላችን ገብቷል ያሉት ርዕሰ መስተዳድሩ አንዳንዶች ኦነግ ሸኔ ስለመኖሩና ስላለመኖሩ ሊነግሩን ይፈልጋሉ። ምን አይነት መግለጫ ማውጣት እንዳለብን ሊነግሩን የሚፈልጉም አሉ። ይህ ተገቢ አይደለም ሲሉም ለአንዳንድ የኦሮሚያ ክልል መንግስት ባለስልጣናት ምላሽ ሰጥተዋል። ይህ በእንዲህ እንዳለ ባልደራስ ለወለጋው ግድያ ቁጥር አንድ ተጠያቂው መንግስት
መንግስት ነው ሲል መግለጫ ማውጣቱ ተሰምቷል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከትላንት በስቲያ በምዕራብ ወለጋ ለተፈጸመው ግድያ ቁጥር አንድ ተጠያቂው መንግስት ነው ብሏል። ተደጋጋሚ የማንነት ተኮር ጥፋት ለመፈጸሙ ምክንያቱ መንግስት ችግር ባለባቸው አካባቢዎች የጸጥታው ሁኔታ አጽንቶ የህዝቡን ዋስትና መጠበቅ ባለመቻሉ መሆኑንም ገልጿል። ከዚህ ጋርም በተያዘ የፌደራል የጸጥታ ኃይል እስካሁን እንዳልደረሰላቸው ከጥቃት የተረፉ የወለጋ ነዋሪዎች እየገለጹ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠዋት ግድያውን አውግዘው በፌደራልና በክልል ኃይል ጥምረት እርምጃ እየተወሰደ መሆኑን ገልጸው ነበር። ለደህንነታቸው ሲባል ስማቸውን ለመናገር ያልፈለጉ ነዋሪዎች እንደሚሉት ከሆነ ከሰሞኑ በደረሰው ጥቃት ከሞት መትረፋቸውን ገልጸው እስካሁን ግን የፌደራል ፖሊስም ሆነ የሀገር መከላከያ ሰራዊት እንዳልደረሰላቸው አስታውቀዋል። ከትናንት በስቲያ በተፈጸመው ግድያ ከሞቱ ሰዎች ውስጥ እስካሁን ያልተቀበሩ እንዳሉ ያነሱት ነዋሪዎቹም ዛሬ ሙሉ ቀን በጥቃቱ የሞቱትን ሰዎች አስከሬን ከየቦታው እያነሱ ሲቀብሩ መዋላቸውን ለአላይን የዜና ወኪል ተናግረዋል። በጥቃቱ ቤተሰቦቻቸውን ያጡ ሰዎች የሟች ቤተሰቦቻቸውን ፎቶና ቪዲዮ በመቅረጻቸው ብቻ ተአስረው እንደነበር የገለጹት ነዋሪዎቹ አሁንም ከፍተኛ የደህንነት ስጋት እንዳለባቸው ነው የተናገሩት። አሁን የፌደራል መንግስት በቦታው የጸጥታ አካላትን እንዲያሰማራም ጥሪያቸውን አቅርበዋል። ወደ ተከታዩ መረጃ ስናቀና ደግሞ የግብፅና ሱዳን አየር ኃይሎች ሁለተኛውን የጋራ ልምምድ በሱዳን ግዛት መጀመራቸው ተሰምቷል። የግብፅ መከላከያ ሰራዊት ቃል አቀባይ በትናንትናው ዕለት በሰጡት መግለጫ የሁለት ሀገሮች አየር ኃይል የጋራ ልምምድ ማድረግ ጀምሯል ብለዋል። ልምምዱ የሚደረገው በሱዳን መርዋ አየር ኃይል ጣቢያ ስለመሆኑም ቃል አቀባዩ ገልጸዋል። ግብጽ በታላቁ የአዳስ ግድብ ላይ ጥቃት ለመፈጸምና ሱዳን ከኢትዮጵያ ጋር ጦርነት ውስጥ እንድትገባ ከፍተኛ ፍላጎት እንዳላት ይነገራል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአንድ ወቅት ግብጽ የአባይ ግድቡን በጦር ጀት መታ ልታፈነዳው ትችላለች ሲሉ ማስፈራሪያ ቢጤ ንግግር ማድረጋቸውም አይዘነጋም። እሁን ግብጽ የአባይ ግድብን የመምታት አቅምና ድፍረት አላት ወይ የሚለው ጥያቄ በብዙዎች ዘንድ ሲነሳ ይስተዋላል። ነገር ግን ግብጽ የአባይ ግድብን ለመምታት የሚያግዳትና ተግዳሮት የሚሆንባት የተለያዩ ምክንያቶች ይነሳሉ። ከነዚህ መካከል በግድቡ ግንባታ በአማካሪነት በተቋራጭነት እየሰሩ የሚገኙ ከ1500 በላይ የሀያላን ሀገራት ዜጎች ጉዳይ እንኳን ለመምታት እንዳታስበውም የሚያደርጋት ጉዳይ ሆኗል። ግብጽ የህዳሴ ግድቡን ከመምታት የሚያግዳት ሌላኛው ምክንያት ደግሞ የግብጽ ኤርፎርስ ቤዝ ወይም የጦር ጀቶች ማረፊያና መነሻ በሰሜኑ የሀገሪቱ ክፍል የተገነቡ መሆናቸው ነው። የጦር ጀቶቹ 3200 ኪሎ ሜትር ወይም 2000 ማይልስ ርቀትን አቋርጦ ጥቃት የመፈጸም ጉዳይ አደጋች እንደሆነ ይነገራል። የፋይናንስና ዓለም አቀፍ ተጽዕኖ በቀጠናው ለሚነሳ አለመረጋጋት ኃላፊነት መውሰድና ማዕቀብ እንዲሁም የሶስተኛው ወገን ሉዓላዊ ግዛት ለጦር ቤዝ ለመጠቀም ፍቃድ አለማግኘት ጉዳዩን አደጋች ከሚያደርጉ ጉዳዮች ውስጥ ይገኙበታል። ከዚህ በተጨማሪም ግብጽ ጥቃት ከመፈጸም ሊያግዳት የሚችለው ሌላኛውና ዋነኛው ነጥብ የግድቡ ውሃ ሙሌት ነው። ግድቡ ተመታ ማለት የታችኛው የተፋሰሱ ሀገራት በጎርፍ መጥለቅለቃቸው እንደማይቀር ይገመታል። አሁን ባለው ተጨባጭ ሁኔታ ግን ግብጽ ቢያንስ አንዱን ተግዳሮት ወይም እንቅፋት እንዳስወገደች ይነገራል። እሱም የሱዳን ይሁንታ ነው። የየብስ የባህር የአየር ክልል ፈቃድ ከማግኘት ባሻገር ሁለቱ ሀገራት የጥምር ጦር ስምምነት እስከ ማድረግ ደርሰዋል። የሰሞኑን የሱዳንና የግብጽ የጋራ ወታደራዊ ጥምረት በልምምድ ብቻ የሚቆም አይመስልም። ሚስጥሩ በልምምድ ሽፋን ግብጽ ጦሯን ወደ ሱዳን ለማስገባትና ወደ ግድቡ የመጠጋት ስራ እያከናወነች እንደሆነ ብዙዎች ግምታቸውን ይሰጣሉ። በሌላ በኩል ሱዳን ከኢትዮጵያ ጋር የገባችው የድንበር ግጭት ለግብጽ አመቺ ሁኔታ እንደፈጠረ ይነገራል። ሱዳን ከኢትዮጵያ ጋር ጦርነት ውስጥ እንድትገባ ግብጽ ግፊት እያደረገች መሆኑ በተደጋጋሚ ሲገለጽ ቆይቷል። የሱዳን ኢኮኖሚ እንኳን ጦርነትን የሚያክል የኢኮኖሚ መርዝ ተጨምሮበት እንዲሁም ዳቦ ገዝቶ መብላት እጅን አንጠራርቶ ሰማይ ላይ እንደማድረስ የከበደባቸው ጊዜ ላይ ይገኛሉ። የኢትዮጵያ መንግስት ከኢትዮ ሱዳን ድንበር ውዝግብ ጋር በተያያዘ አሁንም በድርድር አቋሙ እንደጸና ይገኛል።
በሌላ መረጃ የመቀሌ ከተማ ከንቲባን ካላፊነት ማንሳት ጀምሮ የግምገማ ውጤቱን መሰረት ያደረገ ምደባና የማሻሻያ ስራዎች እየተሰሩ ነው ሲሉ ዶክተር ሙሉ ነጋ መናገራቸው ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በክልሉ የተለያዩ አገልግሎቶችን በተሟላ መልኩ ለማስጀመር ስራዎች እየተሰሩ መሆኑን አስተውቀዋል። ዶክተር ሙሉ ነጋ ከፋና ብሮድካስቲንግ ኮርፖሬሽን ጋር ባደረኩት ቆይታ ያለፉትን 100 ቀናት ምን ይመስሉ እንደነበር እየተገመገመ ይገኛል ብለዋል። በ100 ቀናት ውስጥ ያጋጠሙ ችግሮች ተለይተው መቀመጣቸውንም ጠቅሰዋል። በዚህም የመቀለ ከተማ ከንቲባን ካላፊነት ማንሳት ጀምሮ የግምገማ ውጤቱን መሰረት ያደረገ ምደባና የማሻሻያ ስራዎች እየተሰሩ መሆኑን ገልጸዋል። የመቀሌ ከንቲባ የሆኑት አቶ ተክልቲ ያለስላሴ ካላፊነታቸው የተነሱት በግምገማ መሆኑን ዶክተር ሙሉ ነጋ ቢገልጹም አቶ ተክልቲ ዛሬ ከአዲስ አበባ የተባለ ድረገጽ ጋዜጣ ጋር በነበራቸው ቆይታ ካላፊነቴ በገዛ ፍቃዴ ራሴን አነሳው እንጂ የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ እንደተናገሩት ግምገማ ተደርጎ አይደለም የተነሳውት ሲሉ መናገራቸው የሚታወስ ነው። ዶክተር ሙሉ ነጋ በቃለ ምልልሳቸው የተበተነ የጁንታው ኃይል መኖሩን ያነሱ ሲሆን ከነሱ በተጨማሪ ታጣቂ ያልሆነ በመንግስት መዋቅር ውስጥ የሚገኙ ጁንታዎች መኖራቸውንም ጠቁመዋል። እነዚህ በመንግስት መዋቅር ውስጥ የተሸሸጉት ኃይሎች ህዝቡ ወደ ሰላማዊ እንቅስቃሴ እንዳይመለስ ሐሰተኛ ዜናዎችን እንደሚያሰራጩም ነው የገለጹት። በአራት ወራት ውስጥ መንግስት ደሞዝ መክፈሉን ጠቅሰው የመንግስት አገልግሎት ግን በሚገባው መልኩ አለመጀመሩን የጠቀሱት ዶክተር ሙሉ ነጋ በመንግስት መዋቅር ውስጥ ሆነው ችግር ለሚፈጥሩ አካላት ትዕግስት አይኖርም ብለዋል። ህይወት መቀጠል አለበት ያሉት ዶክተር ሙሉ ነጋ አገልግሎት ካልተጀመረ የሚከፈል ደሞዝ አይኖርም፣ በቅርቡም የማስተካከያ እርምጃዎች ይወሰዳሉም ሲሉ አክለው ገልጸዋል። የመጨረሻው ዳርግነው መረጃ ስናቀና በአዲስ አበባ ኃይለ ጋርመንት አትክልት ተራ ተብሎ በሚጠራው አካባቢ በሁለት ግለሰቦች መካከል በተፈጠረ ጸብ የአንድ ሰው ህይወት ማለፉ ተሰምቷል። ዛሬ ከጠዋቱ በግምት 2 ሰዓት አካባቢ በሁለት የጉልበት ሰራተኞች መካከል በስራ አለመግባባት ምክንያት በተፈጠረ ጸብ የአንደኛው ህይወት ማለፉና ገዳዩ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የተወሰኑ ግለሰቦች የግድያ ወንጀል በመፈጸሙ ተጠርጣሪው ላይ ጉዳት ለማድረስ በፈጠሩት ጸብ ምክንያት በፖሊስ አባላትና በአካባቢው ጥበቃ ስራ በተሰማሩ አጋዥ ኃይሎች ላይ ጉዳት መድረሱን ኮሚሽኑ ገልጿል። ግርግሩን ለማብረድ ፖሊስ ባደረገው ጥረት አካባቢው ተረጋግቶ መደበኛ ስራ መጀመሩና ግርግር በማስነሳት ጉዳት እንዲደርስ ያደረጉ ግለሰቦች በቁጥጥር ስር መዋላቸውንም ኮሚሽኑ አስታውቋል። በአንዳንድ ማህበራዊ ሚዲያዎች በሁለት ብሔሮች መካከል ጸብ እንደተነሳ ተደርጎ እየተናፈሰ ያለው መረጃ ሐሰተኛ እንደሆነም የአዲስ አበባ ፖሊስ ኮሚሽን አክሎ ገልጿል። በግርግሩ ወቅት በፖሊስ አባላት ላይ ድንጋይ የመወርወር ሁኔታ እንደነበረም ፖሊስ አመልክቷል። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።